ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ ፍሬሽማን ማትማቲክስ ፎር ሶሻል ሳይንስ ቻፕተር 2 ፋንክሽንስ የሚለው ቶፒካችን ነው። እንግዲህ በዛሬው ዕለት የዚህን ቻፕተር ሶስተኛ ክፍል ነው የምናየው ማለት ነው። በባለፈው እንግዲህ ሁለተኛ ክፍሉን ስናይ ነበረ። በዋናነት በባለፈው ክላስ ስናየው የነበረው ቶፒክ ምንድነው? ኢኩዌዥን ኤንድ ኢኒኳሊቲስ በሚል ቶፒክ ውስጥ ሊኒየር ኤንድ ኳድራቲክ ኢኩዌዥን ነበረ ስንሰራ የነበረው ወይም ስንመማር የነበረው። እንግዲህ ሊኒየር ኢኩዌዥን አለ፣ ሊኒየር ኢኒኳሊቲ አለን፣ እንዲሁም ኳድራቲክ ኢኩዌዥን አለን፣ ኳድራቲክ ኢኒኳሊቲ አለን ማለት ነው። ይህን ቶፒክ ነበረ በባለፈው ክላስ የምታስታውሱ ከሆነ ስናይ የነበረው ማለት ነው። በዛሬው ዕለት ደግሞ የምናየው 2.3 ሪቪውስ ኦፍ ሪሌሽን ኤንድ ፋንክሽን። ኦኬ ስለ ሪሌሽን እና ፋንክሽን ሪቫይዝ እናደርጋለን ማለት ነው። ለምንድን ነው ሪቫይዝ የምናደርገው ካልን ከዚህ ቀደም የተማርነው ስለሆነ የምናውቀው ስለሆነ ለአወር ግሬድ ላይ የተማርነው ስለሆነ ማለት ነው። So today we'll discuss about reviews of relation and function። ስለዚህ ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የዶል ምልክቱን መጫናችሁን እንዳትረሱ ማለት ነው። ቀጥታ ወደ ዕለቱ ክላስ አልፋለሁ። አብራችሁን ቆዩ። መልካም ቆይታ። So, after completing this section, a student should able to define the Cartesian product of two sets, understand the notation of relation and function, know the difference between a relation and function, determine the domain and range of a relation and function, find the inverse of a relation። ስለዚህ በዋናነት እንግዲህ በዚህ ክፍል ውስጥ የምናየው ስለ ሪሌሽን እና ፋንክሽን ነው። ሶ ዶሜን እና ሬንጅ እንፈልጋለን። ሪሌሽን እና ፋንክሽን የሚለያዩ በምን ነው የሚለውን ነገር አይደንቲፋይ እናደርጋለን። ፋይናሊ ያንድን ሪሌሽን ኢንቨርስ እንፈልጋለን። ዜን ካርቴዥያን ፕሮዳክት ኦፍ ቱ ሴትስ ምን እንደሆነ ዲፋይን እናደርጋለን ማለት ነው። ስለዚህ እነዚህን ነገሮች ካወቅ የክፍል ገብቶናል ማለት ነው። ሶ ቀጥታ እንገባበታለን። the student is familiar with a phrase order pair. In the order pair 2,3 minus 2,4 and a, b. Okay, so 2 minus 2 and a are the first coordinate, while 3, 4 and b are the second coordinate. ስለዚህ እነዚህ ኮኦርዲኔቶች ለምን መጡ ካል ስለ ሪሌሽን ለማውራት ስለሚቀለን ማለት ነው። ስለዚህ ሪሌሽን የሚያወራ ስለ ሁለት ኦርደር ፔሮች ሪሌሽን ወይም ዝምድና ስለሚያወራ ነው ማለት ነው። ሶ የመጀመሪያው ፖይንታችን ካርቴዥያን ፕሮዳክት ምንድነው? because define the Cartesian product of two sets ይለናል። የመጀመሪያው ዓላማችን የዚህ ቶፒክ የመጀመሪያው ዓላማ ካርቴዥያን ፕሮዳክትን ዲፋይን ማድረግ ነው። given a set A 3,4 and B 4, 5, 9. Okay, the set containing 4,5 4, 5, 9. Then the set 3,4, 3,5, 3,9, 4,9, 4,5, 4,9 is the Cartesian product of A and B, and it is denoted by A cross B. Look, እንዴት ነው ፕሮዳክቱን የሰራ ነው ካላችሁ ከኤ ወደ ቢ ነው። ለምሳሌ ከኤ 3ን ወስድና 3ን ከ9 ከ4 ጋራ 3ን ከ5 ጋራ 3ን ከ9 ጋራ 4ን ከ4 ጋር 4ን ከ5 ጋር 4ን ከ9 ጋር ፔር ማድረግ። ስለዚህ ምን ይባላል? ካርቴዥያን ፕሮዳክት ይባላል። ካርቴዥያን ፕሮዳክት። So there's a definition. The first definition for this part. Definition 2.3. Suppose A and B are sets. A እና B ሴት ናቸው ብለን እንነሳ። The Cartesian product of A and B denoted by A cross B is the set which contain every order pair whose first coordinate is an element of A and second coordinate is an element of B. Therefore, A cross B means the set containing A, B. A is an element of A and B is an element of B. Look, አሁን እዚህ ላይ ያለውን ኮኦርዲኔት ሲስተም ይሁት እዚህ ላይ ኮኦርዲኔታቸውን ወይም ፔር የሆኑበትን የመጀመሪያው the first order pair ማለት የመጀመሪያው 3 3 3 4 4 4 የኤ ሜምበር ናቸው። ሁለተኛው ደግሞ 4 5 9 4 5 9 ደግሞ የቢ ሜምበር ናቸው። ስለዚህ the first order pair የማን ነው ተብለናል? የኤ ኤሌመንት ነው። the second coordinate ግን የቢ ኤሌመንት ነው ተብለናል። እንደዛ ከሆነ ምን ይባላል? Cartesian product of A and B ወይም the Cartesian product of two sets እንላቸዋለን ማለት ነው። I think it is clear. ለምሳሌ እስኪ A 2,4 ተሰጠን and B
ቢን በለው እዚህ ላይ ኤ ያለው ተመሳስሏል። እዚህ ላይ ቢ በሉት። ቢ ደግሞ -1 እና 3 we have a cross b ያ ማለት የመጀመሪያው ኦርደር ፔር ከኤ ይወሰዳል፣ ሁለተኛው ኦርደር ፔር ደግሞ ከቢ ይወሰዳል። ስለዚህ ከኤ ስንወስድ 2, -1 2, 3 4, -1 4, 3 የመጀመሪያዎችን ኦርደር ፔሮች ስታዩቸው የኤ ሜምበር ወይም ኤሌመንት ናቸው። ተመልከቱ 2 እና 4 ነው መጀመሪያ ላይ የምታገኟቸው 2 2 4 4 ሁለተኛው ኦርደር ፔር ላይ ደግሞ ያሉ -1 3 3 ደግሞ የቢ ሜምበር ናቸው። ስናዞረውስ ቢ ክሮስ ኤ ቢሆንስ ይገለበጣል ማለት ነው፣ ሪቨርስ ይሆናል። የመጀመሪያው ኦርደር ፔር የማን ኤሌመንት ይሆናል? የቢ ኤሌመንት፣ ሁለተኛው ደግሞ የኤ ኤሌመንት ይሆናል ማለት ነው። From this example we can see that A cross B and B cross A are not equal. Recall that two sets are equal if and only if two sets are equal if one is a subset of the other and vice versa. አንዱ የዛኛው ሰብሴት ከሆነ ብቻ ነው፣ ወይም አንዱ የዛኛው ያኛው የዛኛው ሰብሴት ከሆነ equal set እንላቸዋለን። otherwise they are not equal. To check equality of Cartesian product we need to define equality of order pairs. ስለዚህ ኦርደር ፔሮች እኩል ናቸው ለማለት ምን ሲሆኑ ነው የሚለውን ነገር ዲፋይን እናደርጋለን ማለት ነው። መጀመሪያ definition 2.4 ምን ይለናል? equality of order pairs. Two order pairs A, B and C, D are said to be equal if and only if A is equal to B and B is equal to C. Look, A ከማን ጋር? ከሲ ጋር እኩል ሲሆን B ከዲ ጋር እኩል ሲሆን those two order pairs are said to be equal. Otherwise they are not equal. ስለዚህ ሁለቱ ኢኳል ሊሆኑ የሚችሉት በዚህ አይነት ወይ ነው። ከዚህ ውጭ ግን ኢኳል ሊሆኑልን አይችሉም ማለት ነው። ለምሳሌ let A ማለት 1 2 3 ቢሆን B ደግሞ ABC ቢሆን then A cross B ማለት ከA ወደ B ነው። እንግዲህ የመጀመሪያው ኦርደር ፔር ከዚህ ነው የሚወሰደው። ያ ማለት የመጀመሪያው ኦርደር ፔር ቁጥር ይሆናል። ሁለተኛው ኦርደር ፔር ደግሞ ሌተርስ ይሆናል ወይም አልፋቤት ይሆናል ማለት ነው። ስለዚህ 1, A 1, B 1, C 2, A 2, B 2, C 3, A 3, B 3, C ስለዚህ የA to B ካርቴሺያን ፕሮዳክት ነው ማለት ነው። another definition what does it mean relation ዲፋይን እናደርጋለን። ምክንያቱም ርዕሳችን ሪሌሽን ኤንድ ፋንክሽን ነው የሚለን። እስካሁን ሪሌሽንንም ፋንክሽንም ዲፋይን አላደረግንም። ሌሎች ነገሮችን ነው ዲፋይን ስናደርግ የነበረ። ለምሳሌ ኢኳሊቲ ኦፍ ሴትን ኦር ኦርደር ፔርን ዲፋይን አድርገናል። ካርቴሺያን ፕሮዳክት ምንድነው የሚለውን ዲፋይን አድርገናል። አሁን ደግሞ ዲፋይን የምናደርገው ሪሌሽን ምንድነው? if A and B are sets any subset of A cross B is called a relation from A into B. Look, if A and B are sets A እና B ሴት ናቸው ብንላቸው any subset of A cross B is called a relation from A to B. አሁን ለምሳሌ እዩ ተመልከቱት። A cross B ማለት ይሄ ነው እንደምታዩት። A cross B ማለት ይሄ ነው ጠቅላላው ማለት ነው። ስለዚህ ከA cross B ውስጥ የሚወሰዱ ነገሮች በሙሉ relation from A into B ይባላሉ ይለናል። Suppose R is a relation from A set A to A set B. Then R is a subset of A cross B. And hence for each A, B an element of A cross B. ስለዚህ ሪሌሽን ለመባል የዚህ ውስጥ ሜምበር መሆን መቻል አለበት ማለት ነው። ለምሳሌ 1, A 1, B 2, A 3, A is a relation from A to B. ነገር ግን ከዚህ ውጭ ከሆነ ከዚህ ሪሌሽን ውጭ ከሆነ ሪሌሽን ልንለው አንችልም ማለት ነው። ግዴታ የዚህ ሳብሴት መሆን መቻል አለበት ማለት ነው። ከኤ ወደ ቢ የሄደው ካርቴሺያን ፕሮዳክት ማለት ነው። So we have either A, B an element of R or A, B not an element of R. If A, B is an element of R, we say that A is a relation or A related or simply related to B እንላለን and write ARB. If A, B is not an element of R, we say that A is not related to B. In particular, if R is a relation from A set A to itself, then we say that
R is the relation on A እንላለን። ስለዚህ ራሱን ከራሱ ጋር ሪሌሽን መፍጠር እንችላለን፣ ዝምድና መፍጠር እንችላለን ማለት ነው። So ላይ የተጠቀሰውን ኤክስፕሬሽን ሞር ክሊር ለማድረግ ኤግዛምፕል ተሰጥቶናል። Look example 2.17. Let us look. 1. Let A which is equal to 1, 3, 5, 7 and B 6, 8. Let R is a relation less than from A to B. Let R be the relation less than from A to B. Then R means 1,6, 1,8, 3,6, 3,8, 5,6, 5,8, 7,8. አሁን ይሄ ምን ማለት ነው? የተሰጠን እንግዲህ A less than B በሆነ ወይ ምን አርጉት? ሪሌት አርጉት ነው። ያ ማለት A ማለት የመጀመሪያው ኦርደር ከሁለተኛው ኦርደር ምን መሆን አለበት? ማነስ መቻል አለበት። ለምሳሌ 1 እና 6ን ታወዳድሩ 6 ትልቅ ነው፣ 1 እና 8ን 8 ትልቅ ነው፣ 3 እና 6 6 ትልቅ ነው፣ 3 እና 8 8 ትልቅ ነው፣ 5 እና 6 6 ይበልጣል፣ ከ5 እና ከ8 8 ይበልጣል፣ ከ7 እና ከ8 8 ይበልጣል። ነገር ግን ምን ማድረግ እንችል ነበር? 7 እና 6 ብለን ኦርደር ፔር መፍጠር እንችል ነበር። ነገር ግን 7 ከ6 ስለሚበልጥ የተሰጠንና ያሟላ። ስለዚህ 7 እና 6 ብለን ብናስቀምጥ ሪሌሽን ላይ ሆነልን ይችላል ማለት ነው። አይሆንልንም እንጂ ደግሞ ሁለተኛ let A which is equal to 1 2 3 4 5 and B ደግሞ A B C. then A ምን ይላል? the following are a relation from A into B. R1 ለምሳሌ A, 1, A 1, A 1, A is a relation. R2 2, B 2, B 3, B 3, B 3, B 4, C 5, A እነዚህ ከA ወደ B ሪሌሽን ናቸው። ሪሌሽን 3 ደግሞ 1, A 2, B 3, C is also a relation. Okay, ሪሌሽን ነው። እዚህ ላይ ግን አንድ ነገር ማጥፋት አለባችሁ። አሁን የቅንፍ ተከፈተ ተዘጋ፣ እዚህ ላይ ተከፍቶ ያልተዘጋ ቅንፍ አለ። ስለዚህ አንዱን ታጠፉታላችሁ እንዳትደናገሩ ማለት ነው። ቀጥሎ ደግሞ the following are relation from B to A. ከB ወደ A ደግሞ ያ ማለት ምን ይቀድማል ማለት ነው? መጀመሪያው ኦርደር ላይ አልፋቤት ይቀድማል ማለት ነው ከነምበር ይልቅ። ስለዚህ A,3 B,1 ሌላው ሪሌሽን B,2 C,4 A,2 B,3 ሪሌሽን 6 ደግሞ B,5 አድርገን ሪሌሽን ማውጣት እንችላለን ማለት ነው። ስለዚህ እነዚህ በሙሉ የት አሉ ማለት ነው? A to B ላይ አለ ወይም B to A ላይ አለ ማለት ነው። ስለዚህ ምን እንላለን? ይሄን ሪሌሽን እንላለን ማለት ነው። Another definition. Let R be a relation from A into B. Then A, the domain of R denoted by dom R, is the set of the first coordinate of the element of R. ስለዚህ ሪሌሽን ተሰጥቶን ወይም ኦርደር ፔር ተሰጥቶን የመጀመሪያው ኦርደር ፔር ዶሜን ይባላል። ስለዚህ ዶሜን ኦፍ R ማለት ነው A is an element of A such that A, B is an element of R. ስለዚህ A, B ተብሎ በሪሌሽን ወይም በኦርደር ፔር ቢሰጠን የመጀመሪያዋ A ምንድነች? ዶሜን ነች ማለት ነው። B ምንድነች? ሬንጅ ነች። ሬንጅን ደግሞ ዲፋይን እናድርግልን። The range of R denoted by range R is the set of the second coordinate element of R. Therefore, range of R which is equal to B an element of B such that AB is an element of R. ስለዚህ እንደዛ አድርገን ዶሜን እና ሬንጅ ኦፍ ሪሌሽን ምን ማድረግ እንችላለን? ዲፋይን ማድረግ እንችላለን ማለት ነው ጋይስ። Remark, if R is a relation from the set A to set B, then the set B is called the codomain of the relation R. The range of the relation is always a subset of the codomain. አሁን ነገር ይዩት። ለምሳሌ ሪሌሽን አለን እንበል from A to B ቢሆን from set to set B ቢሆን B ምን ይባላል? ኮዶሜን ይባላል። ኮዶሜን of the relation R. The range of the relation is always the subset of codomain. ስለዚህ ከዚህ ቀደም የምናውቀው B ምንድነው ወይም ሁለተኛው ኦርደር ፔር ምንድነው? ሬንጅ ብለን ነው የምናውቀው። ስለዚህ ሬንጅ የምን ሰብሴት ነው? የኮዶሜን ሰብሴት ነው። ስለዚህ የሬንጅን እና የኮዶሜንን ዲፈረንስ ለማወቅ ኤግዛምፕሉን እንየው ሞር ግልጽ እንዲሆንልን። ለምሳሌ the set of R ማለት 4,7
5,8, 6,10 ነው እንበል is a relation from the set A 1, 2, 3, 4, 5, 6 to the set B 6, 7, 8, 9, 10. Then the domain of R is domain of R ማለት እንግዲህ 4, 5, 6 ነው and range of R ማለት ደግሞ 7, 8, 10 ነው 7, 8, 10 the codomain of R ግን ምንድነው ሁሉም አጠቃላይ B ማለት ነው B የት አለ ይሄ ማለት ነው አሁን ኮዶሜን እና ዶሜን ግልጽ ሆነላ አሜን ኮዶሜን እና ሬንጅ ግልጽ ሆነላችሁ ኮዶሜን ማለት አጠቃላይ የተሰጠው የቢ ቫልዩ ማለት ነው ዶሜን ማለት ደግሞ የሪሌሽኑ የመጀመሪያው ክፍል ማለት ነው አሜን ሬንጅ ማለት ነው ስለዚህ በሬንጅ እና በኮዶሜን መካከል ያለውን ዲፈረንስ ወቁ ዶሜን ማለት አሜን ኮዶሜን ማለት የቢ ቫልዩ አጠቃላይ የቢ ቫልዩ ሪሌሽን ውስጥ ሊኖርም ላይኖርም ይችላል ሬንጅ ግን ሪሌሽን ውስጥ ያለ ነገር ግን የኮዶሜኑ ሰብሴት ይሆነ ለምሳሌ 7 8 10 ማለት ሬንጅ ነው የማን አባል ነው የኮዶሜኑ ወይም የቢ አባል ማለት ነው ስለዚህ ኮዶሜን ባጭሩ ቢ ነው ወይም ሁለተኛው ሴት ማለት ነው ስለዚህ ሴት ቢ is called codomain of the relation እንላለን እዚህ ጋር ኮዶሜን እና ሬንጅ እንዳይምታታባችሁ ማለት ነው ስለዚህ ኮዶሜን ትልቅ ነው ሬንጅ ግን ትንሽ ነው ማለት ነው ሬንጅ በኮዶሜን ውስጥ ነው የሚጠቃልለው ሁለተኛ ደግሞ እዩት the set of order pair are 8 2 6 minus 3 7 5 7 5 minus 3 is a relation between the set of 5 6 8 and 2 minus 3 7 where 5 6 7 is the domain and 2 minus 3 7 ደግሞ ምንድነው ሬንጅ ነው አለ ማለት ነው ስለዚህ ዶሜን እና ሬንጅ ከዚህ ማውጣት እንችላለን ማለት ነው በቀላሉ ኦኬ ስለዚህ የዶሜን እና የሬንጅ ዲፈረንስ ይሄን ነው የሚመስለው ማለት ነው እዚህ ጋር ሪማርክ አለን ልክ እንደ ማስተዋሻ ማለት ነው ሪማርክ እዚህ ላይ if a comma b is an element of R for a relation R we say A is related or paired with B note that A may be okay A may also be paired with an element differ from B. In any case, B is called image of A, while A is called pre-image of B. አይታችኋል A እና B ለምሳሌ ኦርደር ሆኖ ቢቀመጡ A B ምን ይባላል image of A እንለዋለን B ወይም ሁለተኛውን ኦርደር ፔር ማለት ነው A ንስ ምን እንለዋለን pre-image of B እንለዋለን If a domain and range of a relation is infinite we cannot list each element okay element assignment so instead we use a set building notation to describe the relation the situation we will encounter most frequently is that of a relation defined by an equation or formula አሁን የሴት ቢልዲንግ ሜተድ የሚለው ስለ ሴት ስንማር I think chapter 1 ላይ ነው ሎጂክ ፕሮፖዚሽናል ሎጂክ ኤንድ ሴትስ ወይም ሴት ቲዮሪ የሚለው ቻፕተር ላይ አለ ማለት ነው ስለ ሴት ስለዚህ ሴት ቢልዲንግ ሜተድ እዛ ላይ አለ ማለት ነው ሊስት አድርገን ማንዘረዝራቸው ከሆነ ቫልዩዎችን ሴት ቢልዲንግ ሜተድ እንጠቀማለን ማለት ለምሳሌ ሪሌሽን x, y such that y which is equal to x minus 3 and x, y is an element of real number ብለን ማስቀመጥ እንችላለን ማለት ነው አሚን እዚህ ላይ ኢራሽናል ነምበር ለማለት ነው መሰለኝ ስለዚህ እንደዚህ ሆኖ ማስቀመጥ እንችላለን ማለት ነው አሁን ሴት ቢልዲንግ ሜተድ ይባላል ማለት ነው ሪሌሽኑ በዛ አይነት ወይ የምናስቀምጠው ከሆነ ማለት ነው so is a relation from which the range value is 3 less than 2 with the domain value hence 0, minus 3 0.5, minus 2 and minus 2, minus 7 are example of the order pair that are of the assignment ያ ማለት እንግዲህ x ላይ የሆነ ፖይንት ስንከት ወይ እናገኛለን ከዛ ኦርደር ፔር እናደርገዋለን አሁንም እየተካን ኦርደር ፔር እያደረግ ኢንፋይናይት የሆነ ኦርደር ፔር ማውጣት እንችላለን ማለት ነው ስለዚህ ይሄንን ሪል ነምበር ብላችሁ ያዙት r የሚለውን አይን ተሳስቶ ነው ያስገባት ይመስለኛል ሪል ነምበር ለማለት ነው ስለዚህ እንደዛ አድርጋችሁ መረዳት ትችላላችሁ ማለት ነው እዚህ ጋር ኤግዛምፕል አለን let a 1 2 3 4 5 I mean 4 6 ቢሆን and let R be a relation on A defined by R A, B such that
a comma b is an element of a and a is a factor of b ቢሆን find the domain and range of r ተብሎ ተሰጠን ለምሳሌ ስለዚህ የa value ተሰጥቶናል ኦኬ የa value ተሰጥቶን ምንድነው የተባለው a b ኦርደር ፈልጉ ነው ab የማን ኤሌመንት የሆነ የa a ደግሞ የb ፋክተር የሆነ ማለት ነው ለምሳሌ ወት ሶሉሽናችን ላይ 1 1 ስለዚህ 1 is a factor of 1 1 2 1 is a factor of 2 1 3 1 is a factor of 3 1 4 4 is a factor 1 is a factor of 4 1 6 2 2 2 4 2 6 3 3 3 6 4 4 6 6 ያ ማለት a የማን ፋክተር ነው እያለ ነው የb 3 የማን ፋክተር ነው የ3 2 የማን ፋክተር ነው የ6 2 የማን ፋክተር ነው የ4 እያል መዘርዘር ማለት ነው ስለዚህ ምን ይባላል ሴት ቢልዲንግ ሜትድ ይባላል ተዘርዝረው አያልቁ ነገር ግን እንዲያልቁ ምን እናደርጋቸው እዚህ ላይ ለምሳሌ ዶሜናችን 1 2 3 4 6 ነው ሬንጃችንስ 1 2 3 4 6 ነው ስለዚህ ዶሜናችንም ሬንጃችንም ከኤ ስለወጣ ነው ማለት ነው ከዛ ውጪ ግን በእንደዚህ አይነት ሪሌሽን ካሰሰጠን ኢንፋይናይት የሆነ ሪሌሽን ማውጣት እንችላለን ማለት ነው ስለዚህ እዚህ ጋርም ተመሳሳይ ነው እዚህ a factor of a ነው ያለን እዚህ ደግሞ the cube root of y ቢሆን ነው ያለን ስለዚህ ዶሜኑን አውጡት ሪሌሽኑን አውጡት ከዛ ዶሜኑን ከዛ ሬንጁን አውጡት ይለናል ስለዚህ በዚህ ተመሳሳይ መስራት ይቻላል ማለት ነው so another example እዚህ ጋር ነኝ let r be a relation defined on natural number ለማለት ነው by r a comma b says that a comma b is an element of natural number a plus 2b which is equal to 11 so find the relation b find the domain c find the range d find the r inverse ፈልጉ ወይም the inverse relation ፈልጉ ይለናል ስለዚህ small natural number is 1 is the smallest natural number እንግዲህ 1 ነች so ምን እናረጋለን b1 ቢሆን ለምሳሌ b1 ቢሆን 1ን ብንተካ a ምን ይሆንልናል a 9 ይመጣል b2 ሲሆን a7 ይመጣል b3 ሲሆን a5 ይመጣል b4 ሲሆን a3 ይመጣል b6 ሲሆን a-1 ይመጣል -1 is not an element of natural number ስለዚህ እዚህ ላይ እናቆማለን ማለት ነው ከዛ በኋላ ሪሌሽናችን ምን ይሆናል 9,1 9a, b ስለሆነ 9,1 7,2 5,3 3,4 1,5 እንልና -1,6 የሚለውን እንተዋለን ምክንያቱም -1 የምን ሜምበር አይደለችም የናቹራል ነምበር ሜምበር አይደለችም ማለት ነው ስለዚህ ዶሜናችን የመጀመሪያውን ኦርደር እንዋጣለን ያ ማለት 1 3 5 7 9 1 3 5 7 9 ሬንጃችን ደግሞ 1 2 3 4 5 1 2 3 4 5 ሪቨርሱ ሲሆንስ የሪሌሽን ሪቨርስ ሲሆን ደግሞ ማገላበጥ ነው ይሄንን መገልበጥ ለምሳሌ 9 1 የነበረውን 1 9 ማድረግ 7 2 የነበረውን 2 7 5 3 የነበረውን 3 5 4 3 4 የነበረውን 4 3 1 5 የነበረውን 5 1 አድርገን ማገላበጥ ማለት ነው ስለዚህ በእንደዚህ አይነት way ሪሌሽንን መስራት እንችላለን ማለት ነው እንግዲህ እስካሁን አጠቃላይ ስናየው የነበረው ሪሌሽን ነው አሁን ደግሞ የምናየው ፋንክሽን ነው ፋንክሽን ደግሞ ትንሽ ሰፋ ይላል ለማንኛውም እስከ ደረስንበት ድረስ እንየው mathematically it's important for us to distinguish among the relation that assign a unique range element to each domain element and thus that to do not ይለናል ስለዚህ ፋንክሽን ምንድነው የሚለውን ዲፋይን እናደርጋለን መጀመሪያ a function is a relation in which each element of the domain corresponds to exactly one element of the range ስለዚህ ዶሜን ከአንድ ሬንጅ ጋር ብቻ ነው ምን የሚለው ፔር ሊሆን የሚችለው ማለት ነው ኦኬ አንድ ዶሜን ከአንድ ሬንጅ ጋር ብቻ ነው ኮኔክት ሊያደርግ የሚችለው ወይም ፔርድ ሊሆን የሚችለው አሁን እንደዚህ ስላችሁ ግልጽ ላይሆንላችሁ ይችላል ኤግዛምፕሉ ግን ሞር ክሊር ያደርጋል ለምሳሌ determine whether the following relations are a function እዚህ እንግዲህ ሪሌሽን ፋንክሽን ነው ፋንክሽን ግን ሪሌሽን ሊሆን አይችልም ስለዚህ እነዚህ ሪሌሽኖች ናቸው እነዚህ ሪሌሽኖች ግን ፋንክሽናቸው አይደሉም የሚለው ነገር ዲተርማይን አድርጉ ነው የሚለው so ሶሉሽናችን ኒውት since the domain element 3 is assigned to two different values of the range
5 and 7 8 is not a function ለምሳሌ 5 minus 2 3 5 3 7 ስለዚህ 3 ሁለት የተደግማለች የሚለን the domain corresponds to exactly one element of the range ነበር የሚለን ስለዚህ ዶሜኑ ምን ሆኗል ተደግሟል ዶሜን መደገም የለበትም ማለት ነው ባጭሩ ፈርስት ኦርደር ምን ማለት የለበትም መደገም የለበትም እዚህ ላይ ደግሞ 2 4 3 4 6 minus 4 አሁን ማን ተደግሟል እዚህ ላይ ሬንጅ ተደግሟል ሬንጅ 4 4 ተደግሟል ስለዚህ 4 4 ሲደገም ፋንክሽን ነው አይደለም እዩት each element of the domain 2 3 4 is assigned no more than one value in the range 2 is assigned only 4 3 is assigned only 4 and 6 is assigned only 4 minus 4 therefore it's a function አይታችኋል ሁለት ከአራት እና አሜን ሁለት ከአራት ጋር ብቻ ነው አሳይን የተደረገችው ወይም ሁለት እና 3 ባጭሩ ከአራት ጋር ነው አሳይን የተደረጉት 6 ከማይነስ 4 ጋር ነው አሳይን የተደረገው ስለዚህ የተደገመ ዶሜን የለም ሬንጅ ቢደገም ችግር የለውም እንደማለት ነው ስለዚህ ቀለል ባለ አገላለጽ ሬንጅ መደገም ይችላል ዶሜን ግን መደገም አይችልም ስለዚህ እንደዛ ከሆነ ፋንክሽን እንለዋለን that is it so map or mapping transformation and correspondence are synonyms for the word function if f is a function and x comma f is an element of f we say x is mapped to y እንላለን ስለዚህ አገላለጻችን ነው ኦኬ map or mapping transformation or correspondence የምንለው ነገር ተመሳሳይ ወርድ እንደሆኑ ይነግረናል ማለት ነው ሌላው ዴፊኒሽን ደግሞ a relation f from a into b is called a function from a into b denoted by f says that a to b or a to b በሁለት አይነት ወይ መግለጽ እንችላለን if and only if domain of f a ከሆነ no element of a is mapped by f to more than one element in b therefore if x an element of y is an element of f I mean if x comma y is an element of f and x comma z is an element of f then y which is equal to z ይሆናል ይለናል ስለዚህ no element of a is mapped ሲለን አሁን a ዶሜን ነው ብለናል ዶሜን መደገም የለበትም እያለን ነው ኦኬ ዶሜን መደገም የለበትም እዚህ ላይ እንግዲህ f of x እና y ን እንዴት አድርገን ነው የምናነበው የሚለውን ለመግለጽ ነው ሪማርክ የተቀመጠው ስለዚህ f of x which is equal to y እንደማለት ነው y is called the image of x under y and x is called the pre-image of y under f ቀድም ላይ በ እና b ወስደናል ማለት ነው b is the image of a and a is the pre-image of a ስንል ነበር ስንል ነበር b የa ኢሜጅ ነው a ደግሞ የb ፕሪ ኢሜጅ ነው እንዳልነው ሁላ እዚህም እሱን ነገር ነው የሚያብራራ ማለት ነው ስለዚህ እዚህ ላይ ኤግዛምፕል አለን እንግዲህ let a ማለት 1 2 3 4 and b ማለት ደግሞ 1 6 8 11 15 ቢሆን which of the following are functions from a to b function የሆነ የትኛው ነው f defined by f of 1 which is equal to 1 f of 2 which is equal to 6 f of 3 which is equal to 8 f of 4 which is equal to 8 b f of 1 1 f of 2 6 f of 3 15 f of 1 6 f of 2 6 f of 3 6 f of 4 6 ዲም በተመሳሳይ እንደዛው አይነት ነገር ተሰጥቷል ስለዚህ ፋንክሽን የሆነ የትኛው ነው ፋንክሽን ነው ስንል ምን ማለታችን ነው ዶሜኑ መደገም የለበትም ብለናል በቃ ያችን ብቻ መያዝ ነው ሬንጁ ቢደጋገም ችግር የለውም ስለዚህ የመጀመሪያው f is a function because to each element of a there corresponds exactly one element of b ይለናል ኦኬ ለምሳሌ እዚህ ላይ አሁን እዩት f of x ማለት ነው ለx 1 ስንተካ y 1 እናገኛለን ያ ማለት 1 1 2 6 3 8 4 8 ስለዚህ የተደገመ ማን ነው 8 ብቻ ነው የተደገመ 8 ደግሞ ሬንጅ ነው መደገም ይችላል base 1 1 2 6 3 15 ስለዚህ ምን ይለናል f is not a function because there is no element of b which corresponds to for an element of a ይለናል እዚህ ጋር ይሁት
ምን ለማለት ፈልጎ መሰላችሁ እዚህ ጋር ለምሳሌ ዶሜኑ 1 2 3 4 ነው። እዚህ ጋር አሁን ዶሜኑ የተጠቀሰው ማን ነው? 1 2 3 ነው፣ 4 የለም። ስለዚህ ከ4 ጋር ማፕ የሚሆን ቁጥር ያስፈልጋል። ኦኬ ሶ አልተገለጸም እያለ ነው። ስለዚህ ፋንክሽን አይደለም ነው። ሲን ደግሞ ስናይ ለምሳሌ 1.6 2.6 3.6 4.6 የተደገመው ማን ነው? 6 ነው። ስለዚህ ፋንክሽን ነው ማለት ነው። ኦኬ ፋንክሽን ነው፣ ዶሜኑ አልተደገመም። ዲ ላይም ተመልከቱ 1.1 2.2 2.8 3.8 4.8 አሁን እዚህ ላይ 2 ተደገመ። የዲኒዩት f is not a function because there are two elements of p which are corresponding to 2 ስለዚህ 2 ዩኒክ መሆን መቻል ነበረባት። ነገር ግን ከሁለት ቁጥሮች ጋር ፔር አድርጋለች ከ6 እና ከ8 ጋር ይለናል። የመጨረሻው ደግሞ 1.1 2.8 3.11 4.5 ስለዚህ f is a function because each element of a there correspond exactly one element of p ይለናል። ስለዚህ በዚህ way መረዳት ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር ዶሜን ኮዶሜን and range of function እንግዲህ ዶሜን ኮዶሜን እና range of relation አይተናል። አሁን ደግሞ የፋንክሽንን እናያለን። ኮዶሜን ነው አዲሳችን ሊሆን የሚችለው እንጂ ዶሜን እና ሬንጅን ተቀደም እናውቀዋለን። so for the function f a to b 1 the set a is called the domain of f 2 the set b is called the codomain of f 3 the set f of x such that x an element of a of all image of element of a is called the range of f ስለዚህ ሬንጅ እና ኮዶሜንን አሁንም እዚህ ላይ መለየት መቻል አለብን። ሬንጅ እና ኮዶሜን ማለት b ነው። ሬንጅ ዶሜን ማለት a ነው። ሬንጅ የምንለው ደግሞ ሁለቱ ኦርደር ፔሮች ሆነው ሁለተኛው ኮኦርዲኔት ማለት ነው። ለምሳሌ ወት እዚህ ላይ 1 to 3 up to 10 ድረስ ተሰጠን። let f say that a to b ቢሆን ስለዚህ ዶሜኑ ሬንጅ እና ኮዶሜኑን አውጥ ብንባል ለምሳሌ ወት አሁን እዚህ ላይ ኮዶሜን የምንለው b ነው። ከ1 እስከ 10 ኮዶሜን ነው። ሬንጁ ግን b ሊሆን አይችልም። ለምሳሌ ወት f of 1 ስናስገባ 1 እናገኛለን። f of 2 ስናስገባ 4 እናገኛለን። f of 3 9 ነው። ኦኬ ስለዚህ 1 2 3 ሬንጁ ደግሞ 149 ስለዚህ ይሄ ሬንጅ ነው። አጠቃላይ ሙሉ b ግን ኮዶሜን ነው ማለት ነው። የኛው ደግሞ ዶሜን ነው ማለት ነው። ስለዚህ በዛው ላይ ተረዱት ማለት ነው። ሁለተኛ ደግሞ ለምሳሌ let a ማለት 2 4 6 7 9 ቢሆን b ደግሞ ናቹራል ነምበር ቢሆን let x and y be represent the element in the set of a and b respectively let f a map to b ቢሆን by a function denoted by f of x which is equal to 15x plus 17 and x an element of a ቢሆን okay ስለዚህ the variable x can take a value 2 4 6 7 9 ስለዚህ x የመጀመሪያዋ ስለሆነች ከነዚህ ውጤቶች መውሰድ ይችላል። y ደግሞ ናቹራል ነምበር መሆን መቻል አለበት ነው ውጤቱ። ስለዚህ f of 2 ስንተካ የምናገኘው ቫልዩ አለ 47 f of 4 ስንተካ 77 f of 6 ስንተካ 107 f of 7 122 f of 9 157 ስለዚህ አሁን እዚህ ላይ ዶሜኑ ማን ነው? ኮዶሜኑ ማን ነው? ሬንጁ ማን ነው የሚለው ነው። this implies that ዶሜኑ a ነው። ያ ማለት 2 4 6 7 9 ሬንጁ እዚህ ላይ ያመጣናቸው ቫልዩዎች ያ ማለት 47 77 107 122 and 152 ኮዶሜኑ ደግሞ ምንድነው? ናቹራል ነምበር ነው። እዚህ ላይ b ተብሎ የተሰጠን ኮዶሜኑ of f is ናቹራል ነምበር። ስለዚህ በዚህ way መስራት እንችላለን ማለት ነው። ሶ በእንደዚህ አይነት way ነው ሌሎችንም መረዳት ያለብን። እዚህ ላይ ቀጣይ 3 4 5 የሚሉ ኤግዛምፕሎች አሉን ማለት ነው። ለምሳሌ እስቲ እዚህ ላይ አምስተኛው ነው determine whether the following equation determine y as a function of x if so find the domain ይለናል። ለምሳሌ y which is equal to -3x plus 5 b ደግሞ y which is equal to 2x over 3x minus 5 and c ደግሞ y square which is equal to
x ተሰጥቶናል ስለዚህ function ከሆነ ዶሜኑን ዲተርማይን አድርጎ ወይም ፋይንድ አድርጎ ይለናል so to determine whether y is equal to 3x plus 5 gives y as a function of x we need to know whether each x value uniquely determine the y value looking at the equation y is equal to 3x plus 5 we can see that once x is chosen we multiply it by minus 3 and then add 5 thus for each x there is a unique y therefore y is equal to 3x plus 5 is a function ስለዚህ እዚህ ላይ ለx የሆነ ቫልዩ ስንተካ ለy ሌላ ቫልዩ እናገኛለን so ተመሳሳይ የሆነ ቫልዩ አናገኝም ማለት ነው ያ ማለት ለምሳሌ ለx አንድን ብተካ ለy ስንት አገኛለሁ ማለት ነው 2 አገኛለሁ ለx 2 በተካ ለምሳሌ ለy -1 አገኛለሁ ስለዚህ no first order is repeated ዳ ማለት የመጀመሪያ ኦርደር ፔር ሊደገም አይችልም ሶ ምን እንላለን ፋንክሽን ነው እንላለን ማለት ነው ፋንክሽን ተሆነ ደግሞ ምኑን ዲተርማይን አድርጎ ይለናል ዶሜኑን ዲተርማይን አድርጎ ይለናል ዶሜን ኦፍ this function ምንድነው any real number ነው ወይም በተሰጠን ዶሜን ልክ ነው any real number እዚህ ላይ ብንተካ ችግር የለውም ቢ ደግሞ ተመልከቱት looking at the equation y is equal to 2x over 3x minus 5 carefully we can see that each x value uniquely determine the y value one x value cannot produce two different y value ያ ማለት አንድ የx value ስናስገባ ሁለት አይነት የy value ፕሮዲዩስ ልናደርግ አንችልም ለምሳሌ x ላይ 1ን ብንተካ የምናገኘው value አለ ለምሳሌ 5ን አገኘንበት አሁንም አንድን ተከተል ሌላ ቁጥር ልናገኝ አንችልም ስለዚህ y value የx value ሊደጋገም አይችልም ማለት አንድ x value ስንተካ አንድ y value ነው ልናገኝ የምንችለው ስለዚህ ፋንክሽን ነው ሲን እስኪ እንመልከተው እዚህ ጋር ባይዘው ያልጨረስነው ነገር አለ ቢ ላይ 3x minus 5 differ from 0 መሆን መቻል አለበት ያ ማለት ከ5 over 3 መለየት አለበት ይሄን ፋንክሽን ዲፋይን ዲሆን ማድረግ ነው ምክንያቱም ዲኖሚኔተሩን 0 ሊያደርግብን የሚችል ቁጥር ማውጣት ስላለብን ዲፍረንት መቻል ስላለበት ከዛ ማለት ነው ስለዚህ ይሄን ያስፈልገም ደግሞ ዶሜኑን ስንፈልግ ዶሜኑ any real number ሆኖ ከ5 over 3 መለየት መቻል አለበት ይለናል ማለት ነው እዚህ ላይ ምክንያቱም 5 over 3 ይሄን ፋንክሽን ዲፋይን ያደርገው ዲኖሚኔተሩን 0 ስለሚያመጣው ማለት ነው ሲንስ ላይ ደግሞ y square which is equal to x if we choose x which is equal to 9 ለምሳሌ 9 ብንመርጥ y ምን ሊሆን ይችላል either -3 ሊሆን ይችላል or 3 ሊሆን ይችላል ስለዚህ 9 ከ3 ጋራ 9 ከ-3 ጋራ ምን ሆነ ፔር ሆነ ማለት ነው ስለዚህ ፋንክሽን ነው አይደለም is not a function ይለናል ፋንክሽን አይደለም ምክንያቱም 9 ከሁለት ቁጥሮች ጋራ ፔር ሆነ ያ ማለት የመጀመሪያው የx ቫልዩ ከሁለት y ቫልዩስ ጋራ ምን አረገ ፔር አረገ እንደዛ ከሆነ ደግሞ ፋንክሽን አይሆንም ሪሌሽን እንጂ ሶ እሱን ነገር ምን ማድረግ አለብን ማለት ነው ፋንክሽን እንዳልሆነ ማወቅ አለብን ማለት ነው most of the time እንደዚህ አሁን ለምሳሌ እዚህ ላይ የሚያወዛገበን ነገር ኳድራቲክ ፋንክሽን ይባላል እንዴ x square y square ሲሆን እኮ ኳድራቲክ ነው ልንል እንችላለን ነገር ግን ኳድራቲክ y square ሳይሆን x square ነው y which is equal to x square ወይም y which is equal to ax plus bx plus c x square plus bx plus c ብለን ነው የምንገልጸው እንጂ y square ብለን አይደለም እንሄደው x ነው square የሚሆነው x ነው cube የሚሆነው x ነው the power of 4 የሚሆነው ኦኬ ስለዚህ እሱን ነገር መለየት መቻል አለብን ማለት ነው እዚህ ላይ ደግሞ find the domain of the function y which is equal to root 3x minus x square ይለናል ስለዚህ ዶሜናችን እንዴት ነው የምናደርገው ካል 3x minus x square greater than or equal to 0 መሆን መቻል አለበት okay so since y is defined and real when the expression under the radical is non-negative we need x to satisfy the inequality that is x minus x square greater than or equal to 0 which implies that x into x minus 3 minus x greater than or equal to 0 ስለዚህ ምን መሆን መቻል አለበት this is a quadratic inequality
which can be solved by analyzing sign ስለዚህ የሳይን አናላይዝ በማድረግ ነው በባለፈው ክላሳችን አይተናል linear and quadratic equality and equation inequality and equation በሚለው ማለት ነው ስለዚህ ዜሮ የሚያደርጉትን እንመርጣለን መጀመሪያ የን ፋንክሽን ዜሮ የሚያደርጉት 0 0 ያደርጋል 3 0 ያደርጋል ስለዚህ ዜሮን እዚህ እናስቀምጣለን 3 እዚህ እናስቀምጣለን ከዜሮ በታይ ቁጥር ውስጥ ብንተካ የምናመጣው ቫልዩ ምንድነው ኔጌቲቭ ነው በ0 እና በ3 መካከል ብንተካስ ፖዚቲቭ ያደርግልናል ከዜሮ ከ3 የበለጠ ቁጥር ውስጥ ብናስገባስ ኔጌቲቭ ያደርግብናል ስለዚህ ቫልዩአችን ወይም ሬንጃችን ከስንት እስከ ስንት ነው ከ0 እስከ 3 ያ ማለት ዶሜናችን ማለት ነው ዶሜናችን ከ0 እስከ 3 ይሆናል ማለት ነው so 0 ለዛ ነው ኢኳል ቱ x ለዛ ነው ኢኳል ቱ 3 ይሆናል ማለት ነው ወይም 0.3 ብለን ማስቀመጥ እንችላለን ማለት ነው ኦኬ ስለዚህ በዚህ way ምን ማድረግ እንችላለን መስራት እንችላለን ማለት ነው እንግዲህ ጋይስ የዛሬው ክላስ ይሄን ይመስል ነበር በሚቀጥለው ክላስ የምናየው ደግሞ real valued function in the property የሚል ይሆናል ማለት ነው እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ አሁንም ላይክ ሰብስክራይብ ማድረጋችሁን እንዳትረሱ በሌላ ክላስ እስከምንገናኝ ድረስ መልካም ጊዜ ቸር ይጠብቅ